ጤና ይስጥልኝ ውድ የጅማንጂ ቻናል ተከታታዮች እንኳን ወደ ጅማንጂ ቻናል በሰላም መጣችሁ። እድሜና ጤና ይስጣችሁ ላለው በዛሬው ቪዲዮአችን የምናየው እንዴት ጎግል አካውንታችን ላይ እንዴት ፋይሎችን ሴቭ እንደምናደርግ ማለትም ፋይል እንዳይጠፋብን ስልካችን ላይ ያደረግነው ፋይል ሊጠፋ ይችላል። ኮምፒውተራችን ላይ ያስቀመጥነው ፋይል ሊጠፋ ይችላል። ጉግል አካውንታችን ላይ ግን የምናስቀምጠው ፋይል መቼም የኢሜል ፓስወርዳችን ካልጠፋና ኢሜል አድሬሳችን ካልጠፋን በስተቀር መቼም ፋይሉ አይጠፋ ማለት ነው። ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ሪካርደሮች ሊሆኑ ይችላሉ፣ አውዲዮዎች ሊሆኑ ይችላሉ። እንዴት እነዛን ፋይሎች እንደምናስቀምጥ እናያለን ማለት ነው። ስለዚህ ብራውዘራችንን እንከፍታለን ማለት ነው። በመጀመሪያ ጂሜል ሳይን ኢን እንላለን። ሳይን ኢን ጉግል አካውንት ስለዚህ ሳይን መጠቀም የምንፈልጋቸውን ጉግል አካውንቶች እዚህ ጋር ያስቀምጥልናል። የትኛውን መጠቀም እንደምንፈልግ ኢሜል ሌላ አካውንት ደግሞ እዚህ ጋር ከሌለ ዩዝ አናዘር አካውንት እንለዋለን። ስለዚህ መጠቀም የምንፈልገውን አካውንት ክሊክ እናደርጋለን ማለት ነው። ፓስወርድ ይለናል። ፓስወርዳችንን እናስገባለን። ኔክስት እንላለን። ጂሜላችን በሚገባ ገብቶልናል ማለት ነው። ከዚህ በመቀጠል ኢሜላችንን ከከፈተልን በኋላ የኢሜላችን የመጀመሪያ ፊደል ወይም ደግሞ ፕሮፋይል ፒክቸራችን ጎን እዚህ ጋር ያሉትን ነጠብጣቦች አንድ ጊዜ ክሊክ እናደርጋለን። ከዛ በኋላ ከሚመጡት አማራጮች መካከል ድራይቭ የሚላለ ድራይቭ የሚለውን አንድ ጊዜ ክሊክ እናደርጋለን። ከዛ አዲስ ታብ ይከፍትልናል ማለት ነው። እሺ ታቡን ከከፈተልን በኋላ ድራይቨር የሚለው ጋር አንድ ጊዜ ክሊክ እናደርጋለን። ከዛ ቀጥሎ ማይ ድራይቨር የሚለው እዚህ ቦታ ላይ ወደታች የሚያመለክት ቀስት አለ። እሷን አንድ ጊዜ ክሊክ ስናደርግ የሚመጡልን ብዙ አማራጮች አሉ። እነዚህ አማራጮች ማለት ይሄኛው በፎልደር ለፈጥረህ የራስን ፎልደር እዚህ ጋር አዘጋጅተህ ሴቭ የምታደርጋቸውን ፋይሎች በየፎልደራቸው ሴቭ ለማድረግ ነው። ይሄኛው ፋይሉን አፕሎድ ለማድረግ ነው። ጀስት ሲንግል ፋይል ሲሆን ነው። ይሄኛው ደግሞ ፎልደሩን ሙሉ ፎልደሩን አፕሎድ ስታደርግ ነው። እነዚህ ስለዚህኛ የምንፈልገው ፋይል አፕሎድ የሚለውን አንድ ጊዜ ክሊክ እናደርጋለን ማለት ነው። ስለዚህ አሁን ፋይላችንን ከፍቶልናል ማለት ነው። ከዛ በኋላ የምንፈልገውን ፋይል ክሊክ እናደርጋለን። ኦፕን የሚለውን አንዴ ክሊክ እናደርጋለን። እዛ አሁን እንደምታዩት ፋይላችን በሚገባ አፕሎድ እያደረገ ነው ማለት ነው። ስለዚህ አፕሎድ አድርጎ ሲጨርስ ፋይላችን ቀጥታ ኢሜላችን ላይ ይቀመጣል ማለት ነው። አሁን እንደምታዩት አፕሎድ አድርጎ ፋይላችን እየጨረሰ ነው። ፋይላችን አፕሎድ አድርጎ ጨርሷል ማለት ነው። በሚገባ ፋይላችን አሁን አፕሎድ ሆኗል እንደምታዩት ማለት ነው። ስለዚህ አሁን ደግሞ እንዴት አፕሎድ ያደረግነውን ፋይል እንዴት ዳውንሎድ እንደምናደርግ እናያለን ማለት ነው። ስለዚህ የምንፈልገው ፋይል ላይ ራይት ክሊክ እናደርጋለን። ከዛ ዳውንሎድ የሚል አማራጭ መጨረሻ ላይ ይመጣልናል። እሱን አንዴ ክሊክ እናደርጋለን። ከዛ ፋይላችን አሁን ዳውንሎድ እየሆነ ነው ማለት ነው። ዳውንሎድ አድርጎ አልቋል። ስለዚህ ፋይላችንን መክፈት ከፈለግን ከዚህ ላይ ኦፕን ፋይል የሚለውን እንነካለን። ኢት ማለት ከፈለግን ደግሞ ጫፍ ላይ መጨረሻ ላይ ያለችውን እንነካለን። ፋይላችንን ደግሞ ሴቭ ያደረግነው ወይም ዳውንሎድ ያደረግነው ፋይል ደግሞ ማግኘት ስንፈልግ ከዚህ ጋር ዳውንሎድ ይቺ የፎልደር ምልክቷን እንነካለን። ከዛ በኋላ ፋይላችንን እዚህ ጋር ዳውንሎድ እንልናል ማለት ነው። ስለዚህ ፋይላችንን ፍላሽ ሳንዝ ሚሞሪ ሳንዝ ወይም ስልካችንን ባላዝንበት ቦታ በማንኛውም ስልክ ወይም ኮምፒውተር በራሳችን ኢሜል ሎጊን በማለት ያንን ፋይል ለምንፈልገው ፐርፐዝ መጠቀም እንችላለን ማለት ነው። እሺ ውድ የቻናሌ ተከታታዮች ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ቪዲዮ ከተመቻችሁ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ያበረታቱን እንላለን። ቸር እንቆይ።